የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ሰው የሰው ልጅ በጎና ክፉ መለየት ማቃት አንዱ ችግር ነው የሰው ልጅ። ለዚህ መድኃኒቱ ምንድን ነው? ሁልጊዜ መማር ነው። ቅዱሳን ሊቃውንት ምንድን ነው የሚሉት? ከድንጋይ የሚጸና ነገር የለም። ግን አንዲት ጠብታ ውሃ ሳታቋርጥ ከወረደችበት ያቺ ጠብታ ውሃ አንድ ቀን ማጎድጎዱ አይቀርም ብሎ የሚናገረው ለምሳሌ ቅዱስ ላሊበላ ሄዳችሁ የምታውቁ ካላችሁ ቅዱስ ናኩቶላ ቤተክርስቲያን ስትሄዱ ትንንሽ ገንዳ ገንዳ የሚመስሉ ድንጋዮች አሉ። የናኩቶላ ብንባ የሚባል ጠበል አለ፣ ጠብ ጠብ የሚለው እነዚያ ጠበሎች የሚያልፉበት ገንዳ ገንዳ ነገሮች፣ ድንጋዮች ጎድጎዶ አልተፈጠሩም። ግን አንዲቱ ጠብታ ውሃ በጣም ብዙ ውሃ የሚቋጥር ገንዳ እንዲሆን አጎድጉደዋለች ማለት ነው። ከውሃ የበለጠ ደካማም የለም፣ ከአለት የተበለጠ ጠንካራም ቢሆን የለም። ልክ ያንተ ልብ ቢከፋ ቢከፋ ከአለት ሊደነድን አይችልም። የእግዚአብሔር ቃል ደግሞ ደካማ ውሃ ጠንካራውን አለት ከሰበረው ኃያሉ የእግዚአብሔር ቃል ልቤን አይሰብረውም አትበል። ስለዚህ ቃለ እግዚአብሔርን ሲሰሙ አልቀየርም ብሎ መወሰን አንዱ ችግር፣ ሁልጊዜ መስማት። ባንቀየርም ሁልጊዜ እንስማ። አንድ ቀን ልባችን ይሰበራል። ቃለ እግዚአብሔር ያለ ቀልቆ ለገዳም የሚለው ቅዱስ ነው። የእግዚአብሔር ቃል በረሃውንና ተራራውን ያናውጣል። እንደ ተራራ የተቀንደ በረሃ የነደደውን ኃጢአት ያቃጠለውን ልቡና ጠለ የህይወት እግዚአብሔርን ጠለ ምሕረት ወልደ እግዚአብሔርን ያፈስበታል። ስማ ሰማይ ዋጽም ምድር ወይረድ ከመጠል ነቢበየ ጠለ ምሕረት ወልደ እግዚአብሔር ይወርዳል። ያን ጊዜ በበረሃ የተቃጠለው በኃጢአት ሐሩር የነደደው የሰው ልብ በእግዚአብሔር ቃል ይርሳል። እሾሃችን በቃሉ ይለበለባል፣ ይቃጠላል፣ ይነዳል። ንጹሕ በመሆን የሚቻለው ከመስማት ነው። ማመን ከመስማት ነው። መስማትም የእግዚአብሔርን ቃል ነው። ስለዚህ ሁልጊዜ መስማት፣ በምንሰማው ትምህርት ደግሞ ነፍስ፣ ከዚያ ደግሞ ስሜታችን ይገራል ማለት ነው። እነዚህ ስናደርግ መንፈሳዊ መሆን ይቻለናል። ሌላው መንፈሳዊ መሆን የሚባለው ምንድን ነው? የሰው ልጅ በሚኖርበት ጊዜ ፍቅር ሊኖረው ይገባል። ፍቅር ያለው ሰው መንፈሳዊ ይችላል መሆን ይችላል። መንፈሳዊነት ማለት መጸለይ፣ መስገድ፣ መጾም ከሆነ ለምን አልጸልይም? ፍቅር ስለሚወለድ። ጥያቄ ልጠይቃቸው አሁን ይህን ስለምታውቁት፣ አዎ ፍቅር ስለሌለኝ ነው ብላችሁ ልደመድሙ ትችላላችሁ። ለምሳሌ አንድ ሰው በጣም የሚወዳችሁ ሰው ቀጠሮ ይቀጥራችኋል። 10 ሰዓት ላይ ልንነጋገር እፈልጋለሁ ቢላችሁ እንዴት እየናፈቃችሁ ትሄዳላችሁ? ግን ከጠዋቱ 12 ሰዓት ላይ ኪዳናና በኪዳን ጸሎት እኔ ያናግርሃለሁ ብሎ እግዚአብሔር ቀጥሮናል። የዚያን ጊዜ ልዑል እግዚአብሔር ኃያላን መላእክት ክንፋቸውን በፊታቸው ፊታቸውን በክንፍ ሸፍነው ሊያዩት የማይቻላቸው እግዚአብሔር ከወራዶች ከእኛ ጋር ሊነጋገር መምጣቱን ብናውቅ ግን ጸሎት የምናቋርጥ ይመስላችኋል? የምንበላው ስጋ የክርስቶስ ሕይወትን የሚያድን መሆኑ ቢገባል ከቁርባን ወደኋላ ምን ነበረ? ስለዚህ ተመልከቱ፣ ፍቅር ስለሌለን እስቲ እግዚአብሔር ማናገር ቢፈልግ አሁን እግዚአብሔር እዚያ እዚህ በዚህ አንድ ከተማ ጦርና እዚያ ክፍለ ከተማ ላይ እግዚአብሔር አድርግ ትባሉ ማሄድ እስቲ እጁን ያወጣል አለ አለ። ስለዚህ ተመልከቱት፣ እንኳን እግዚአብሔር ተገለጠ ተብላችሁ ጸጉሩን የጎነጎነ ባይታዊ ባያችሁበት ሁሉ ስትሮጡ ነው የምትሉት። እሱ ብቻ አይደለም፣ በኢንተርኔት ድምፅ ለመስማት እንኳን ስንፋጠን የምንሉ የሚወደንን እንሸሸዋለን፣ የሚያጠፋንን እንከተላለን። መሰረታዊ ችግራችን እሱ ነው። እግዚአብሔርን ከወደን ነው እግዚአብሔር ቸሩ አብርሃምን ያናገረ፣ ይስሐቅን ያናገረ፣ ያዕቆብን ያናገረ፣ ዳዊትን ያናገረ፣ ቄርሎስን ያናገረ፣ ዮሐንስ አፈወርቅን ያናገረ፣ ያን መዶሻ ጳውሎስን ያናገረ፣ እናቱን ያናገረ፣ በኃጢአት የረከስን እኛንም ሊሰማን የወደደ ሲሆን እሱን ለማናገር ግን ደግሞ እንጠላለን። ስለዚህ ስንፍናችን ነው ያጠፋል። ስለዚህ እግዚአብሔር እንደሚወደን እኛን ስንወድ ጸሎትን እንወዳለን። እግዚአብሔርን የሚወድ ሰው ስግደት ምን ይለዋል? ፍቅር ይመራሃክሙ በኩሉ ፍኖትክሙ ነው የሚለው ቅዱስ መቃርስ ሲናገር ታላቁ መቃርስ የመነኮሳት አባት ሲናገር በሕይወታችሁ ዘመን ሁሉ ማን ይመራናል ካላችሁ ፍቅር ይመራችኋል። ትዳሩ ከደከመባችሁ፣ የትዳሩ ሕይወት ድክምክም ካለባችሁ ክርስቶስን ውደዱት። ክርስቶስን ስትወዱ ሚስታችሁ አትሰለቻችሁም። ክርስቶስን ስትወዱት ባላችሁ አይሰለቻችሁም። በሕይወታችሁ ዘመን ሁሉ ፍቅር ይመራችኋል። ጸሎት ሲሰለቻችሁ፣ ቆመ ማስቀደስ ሲሰለቻችሁ መስቀል የተሸከመውን ጌታችሁን ይዩት። ያን ጊዜ ስግደቱ ይጣፍጣችኋል። ፍቅር ምንጊዜም የሕይወት ሁሉ መሪ ነው። የሕይወት ሁሉ መሪ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? እስመ ምግባራት ሰናያት ይትወለዳ እምፍቅር ይላል። በጎ ስራ የሚወለደው ከፍቅር ነው።
እግዚአብሔር ለሰው ለምን ሞተ? ለህልተን ሰው መውደዱ ነው። ኖህን ወይን አስክሮት ራቁቱን እንደዋለ ክርስቶስ በሰው ፍቅር ስኩሩናልና ራቁቱ ተሰቅሏል ብሎ ሊቃውንት ይተረጉማል። ኖህ በወይን ፍቅር ሰክሮ ነው የተኛው። ክርስቶስ ግን በሰው ፍቅር ውስጡ ወይም በሰው ፍቅር ተመስጧልና የሰው ፍቅር ስወታልና ራቁቱን ተሰቀለ። ኖህን የወይኑ ስካር ራቁቱን እንዳስረሳ እግዚአብሔር ደግሞ የሰው ፍቅር መከራን እንዲንቅ አድርጎታል። ወመነና ለሐፍረት በእንተ ፍስሐ ወዘጽኑ ሎቱ በፊቱ ተዘጋጅቶ ስላለለት ደስታ ሲል ሐፍረትን ንቆ ተሰቀለ። አብርሃም እግዚአብሔርን መውደዱ እንዲሆን አብርሃምን ያደግሰው። የሽማግሌ ቁስል ደግሞ ክፉ ነው፣ ቶሎ አይደለም። አብርሃምን ያደግሰው ራቁቱን ጨርቁን ገልጦ እግዚአብሔር መውደዱ። ሰው እኮ ብር ቢሰጥ አይደግም፣ ሰው ገንዘብ ቢሰጥ አይደግም። ለክብሩ ተጨናቂ ሰው ስም ሰው የሚያስደንቀው ክብሩን ሲሰጥ ነው። አብርሃም ለእግዚአብሔር የሰጠው ክብሩን ነው። እግዚአብሔርን ስለወደደ ራቁቱን መሆኑ ለእግዚአብሔር ሲል ክብሩ ነው ለሱ። አብርሃም እግዚአብሔርን መውደዱ ራቁቱን እንዲገዘር አደረጉ። እግዚአብሔር አብርሃምን መውደዱ ራቁቱን እንዲሰቀል አደረጉ። እኛ እግዚአብሔር መውደዳችን ምን አደረገን? ፍቅር ስለ ፍቅር ሲባል ክርስቶስን ሁልጊዜ በአይን መሳል እንዴት ትልቅ አብት መሰላችሁ? በአይን ስሎ ማየት መስቀል ተሸክሞ ሲወጣ ሲገረፍ ሲቸነከር ሲወልቅ ሲደማ ሲቆስል ሐሞስ ሲጠጣ ቀላያትን በፊኙ የሚሰፍር አምላክ ውሃ ሲጠማ ብናየው 30 ደቂቃ ቁመን ለመጸለይ አይሰለቸንም ነበር። እሱ ስጋውን ያበላ ደሙን ያጠጣ ሲራ ብናየው ውሃ ሲለምን ብናየው ኖሮ እስከ 9 ሰዓት መጾም ባልሰለቸን ነበር። ፍቅር በመንገዳችሁ ሁሉ ይመራችኋል። ፍቅር ያለው ሰው ሁሉን ይረሳል። ለዚህ ነው ተመልከቱ፣ በመዓዛ ጽጌኪ በዛ ወደስም ሰክረ ውግረታ የባል ይበስሮ አሰረ ወእሳትሪ ከመባይ ባይ ቆሪረ። ድንግል ማርያም በአንቺ ፍቅር የሰከረ ሰው ድንጋይ ቢወረውሩበት ድንጋዩን እንደ ሳር ይቆጥረዋል፣ እሳት ውስጥ ቢወረውሩት እሳቱን እንደ በረዶ ይቆጥረዋል ይላል። የሰከረ ሰው በሾ ቢወጉት አይታወቀውም። የእግዚአብሔር ፍቅር ያሰከረ ሰው ሰይፉን እሳቱን ስለቱን ሁሉ ይንቀዋል። ስለዚህ እሱን ማየት ይጠበቅብናል። ቀጥሎ ፍርሃትና ንቃት ሊኖረን ይገባል። እየሰማችሁ ነው? ክርስቲያንን የሚያድነው ፍርሃትና ንቃት ነው። እስቲ ፍርሃትና ንቃት በሉ። ፍርሃትና ምንድን ንቃት ምን ማለት ነው? እንደሚፈርድብን ስናውቅ መፍራት አለብን። እንዲያውም ሊቃውንት አባቶቻችን እናትህና ወንድሞችህ እና እህቶችህ ይጠሩሃል ተብሎ ጌታ ሲነገር እናቴና አባቴ እህቶቼ የእግዚአብሔር ቃል የሚሰሙ ናቸው ያለውን ሲተረጉሙ ምን ብለው ይናገራሉ? አሁን ክርስቶስ እናቱን ማቃለሉ አይደለም። እንግዲያው ስለምንድን ነው ቢሉ ተመልከቱ። እናቴስ ማናት? ይህን ቃል የሚሰሙ ናቸው ማለቱ እናቱም እንኳን ብትሆን ቃሉን ባትፈጽም ሊፈርድባት የሚችል መሆኑን ለእነዚህ ያለ መንገድ ነው። ቃሌን ባትፈጽም ኑሮ፣ ለቃሌ ባትታዘዝ ኑሮ እናቴም እንኳን እናቴ ናት ብዬ ከፍርድ አላድናትም። እናንተም እንኳን ለእናቴ የማራራ እንኳን መሆን ይናውቃችሁ ስራ ስሩ ሲል ነው። ቅዱስ ጴጥሮስ እኮ ምን ይላል? ለመላእክት እንኳን አላዘነላቸውም ነው የሚለው። መንጦላይትን የሚይዙ ናቸው ብሎ ሳጥናኤልን እንኳን ሲወረውረው አላዘነለትም። እግዚአብሔር ቸርነቱ ፍርዱን አያስቀርበትም፣ ፍርዱ ደግሞ ምሕረቱን አያስቀርበትም። ስለዚህ እንደሚፈርድብን አውቀን መደንገጥ አለብን። መደንገጥ ስለ ብፁዕ ዘይደነግጥ ወይንተ ጽድቅ ነው የሚለው ሰሎሞን። ስለ ጽድቅ የሚደነግጥ ንዑድ ክቡር ነው። ስለ ጽድቅ የሚደነግጥ እንዲሁ አሁን በእውነቱ የማይጠፋ እሳት እያለ የማያንቀላፋ ትል እያለ የማይሞቅ በረዶ እያለ ብርሃን የሌለበት ጨለማ እያለ ሙቼ እገላገለዋለሁ የሚያሉት ላይ እያለ ሰው ይተኛ ነበረ? ሲኦል እንደምንገባ ብናውቀው፣ ሌሊት 30 ደቂቃ ዘላለም እንደምንቃጠል ብናውቅ፣ በእውነት ወታደርስ ቢገርፍ ጥሩ ነው። ለምን ገርፎ ገርፎ ወይ ሲደክሞ ይተውና ወይ ስንሞት ይተውና። ሰይጣን ግን እኮ ገራፊዎችም አይሞቱ ተገራፊዎችም አንሞት። ሁልጊዜ የምንገረፍበት ጅራፍ እንዳለ ብናውቅ በቀን አንድ ሰዓት መትጋት ባላቃተን ነበር። ስለዚህ እዳችን ማወቅ ይጠበቅብናል። ቅዱስ ዮሐንስ ዘደማስቆ ይላል የዓለም ሁሉ ስንፍና የዓለም ሁሉ ኃጢአት የሚመነጨው ከሶስት ነገሮች ነው፣ ከመርሳት ከድንቁርናና ከስንፍና ነው። መርሳት ሲኦልን ይረሳል ሰው ሲኦልን አውቆን ሲኦልን ረስቶት እንኳን ሌላውን ተውት ሌላው ቀርቶ አሁን እነዚህ አይዛብ ቤተክርስቲያን የሚያቃጥሉ ሰው የሚያርጉኝ እንደሚፈረድባቸው ቢያውቁ ኖሮ ሰው የሚያርጉ ይመስላቸዋል? እኛስ ቢሆን ፍርድ እንዳለ ብናውቅ ኖሮ 24 ሰዓት መጨፈራችን እንዲሁ ዘፈን ኃጢአት ነው ጽድቅ ነው ብንዘፍን ምን ችግር አለ?
አሁን እንዲሁ ዘፈንን ከሞባይል ማጥፋት ያቃተው ክርስቲያን አንገቱን ለሰይፍ ይሰጣል ተብሎ ይታመናል? እንዲህ ያለ ደካማ አጥንት መቆርጠም ያልቻለ ሁልጊዜ ወተት ጋቢ የሚል ክርስቲያን ለምን ሊበጅ ይችላል? አጥንት ቆርጥሙ እስኪ ሁልጊዜ ወተት ጋቢ ለምን ትላላችሁ? እስኪ ለጠበቅ ያለ ክርስትና እና እግዚአብሔር እንደሚፈርድብን ማወቅ ቅዱሳን ይፈርድብኛል ብለው ምን ይላሉ? ይተጋሉ። ሁለተኛ ደግሞ መንግስቱን ሲያስቡ ደግሞ ይለቃሉ። ሊሄድ ከክርስቶስ ጋር ልኖር ናፍቃሉ እያሉ መንግስተ ሰማያት እንደውም አባቶቻችን ኃይል ወስብሐት ለዓለመ ዓለም ኃይል ወስብሐት ለዓለመ ዓለም ኃይል የተባለች ምንድና ቢሉና በአንድ ትርጓሜ ነው በአንዱ ትርጓሜዋ ነው። ብዙ ትርጉም አለው። ኃይል ወስብሐት የምትለው አሁን ዘ ሰማያት ነው። ኃይል ያንተ ናት ማለት ኃይል የተባለች መንግስትና መንግስተ ሰማያት ናት ይላሉ። ለምን ሲባል የመንግስተ ሰማያት የፍቅሯ መጠን ወታደሩን ትጥቅ ያስፈታል፣ ንጉሱን ዘውዱን ያስወረውራል። እና ያለን ሩቅ አገር ሳቤልና አጼ ካሌብ መንግስተ ሰማያት በመንግስተ ሰማያት ውበት ቢሰክሩ ዙፋናቸውን ትተው ዘውዳቸውን አሽቀንጥረው ትተው ከአንዲት ዋሻ ተንበርክከው ሲጸልዩ እናውቃቸዋለን። አባቶቻችን የእነሱ ልጆች ነን በእውነቱ ማለት ነው። ስለዚህም ተመልከቱ፣ ኃይል የተባለች ሰውን ወደ እሳት የምትፍል የምትስብ፣ ንጉሱን ወደ ዋሻ ወደ ፍርቁታ የምታንከራትት፣ በክርስቶስ የክርስቶስን መዓዛ እያሸተተች በረሃ ለበረሃ የምታንከራትት ኃይል ስላላት መንግስተ ሰማያት ኃይል ተብላ ተጠርታለች። ስለዚህ የዚያ ፍቅር ሲገባን ማሰብ እንችላለን። ሁለት ነገር ተናገሬ ልጠቅልል። ዓለም እንደሚያልፍ ማወቅ ይጠበቅብናል። አንድ መነኩሴ ነበረ እና በአንዲት ሴት ውበት ይቸገራል። ሲቸገር ታግዞ ሲሰግድ ሞተች ያች ሴት እና ስትሞት መቃብሯን ከፈተው። ከጥቂት ቀን በኋላ ከፍቶ ሲያየው አጥንቱ ተልከስክሶ ደሙ እየፈሰሰ እጁ እየተንጠፈጠፈ አገኘ። በመጎናጸፊያው በእንደዚህ ያለው በመደረቢያው ፎጣ ሄደና የሚንጠፈጠፈውን እጅ እንደዚህ አድርጎ ቀብጦ አመጣና ካፍንጫው ላይ አደረገው። አንተ እርኩስ ወራዳ፣ ክብርህን ልታጣለት የነበረው ውበት ይኸው እንደዚህ ሆነ አለው ለራሱ። ክብርህን ልታጣለት የነበረው ውበት ይኸው ዛሬ በትልነት የተለወጠ፣ በመከፋት የተለወጠ፣ በጥፋት የተለወጠ፣ በመከስከስ የተለወጠው አጥንት ተጋጥሞ ስታየው ለመንግስት ገሌ ከወደቅማ አባ ገሌ እንዲህ ከሆኑማ ዘማሪ ከሌ እንዲህ ከሆነማ እስቲ አይናችሁ ከፍ ብሎ ይመልከት። ከፍ ያሉትን ስንመለከት ከፍ ብለን ማየት እንችላለን ለማለት ፈልጌ ነው። ይህ ልቡና ይስተን መከራ እግዚአብሔር ይስጠው በእውነቱ። አትስማሙም? ጥሩ ነው። መከራ ባይኖር መከራ ፍርሃትን ያመጣል። ደግሞ ፍርሃት በጣም ጠቃሚ ነው። ሰው ይሄ መከራ ባይመጣ ኑሮ ዘንድሮ ንስሐ አይገባም ነበር። ጠግቦ ዘፈን ተው ቢባል 24 ሰዓት ሰማይን በጡጫ ምድርን በእርግጫ እያለ እየዘለለ እምቢ ብሎ የነበረው ክርስቲያን አሁን ቢያንስ ንስሐ መግባት፣ ቢያንስ ደግሞ ሰላማዊ ሰልፍ እንውጣ ማለት እኳ እንችሏል። እንደ እግዚአብሔር ትዝ ብሎታል። የጠገበው ሁሉ ማለት ነው እና እግዚአብሔርማ መከራን እንኳን አመጣ በእውነቱ ማለት ነው። ኤልያስ እኮ አለ በእውነቱ ይህ ሁሉ ችግር የመጣው ጣዖት አምልኮ የሰፈኑ በዝናብ አብቅተ በፀሐይ ስለምታበላቸው ነው። ስለዚህ ሰማይን ብትረጉመው ሰው ወደ አንተ ይመለስ ነበረ። ዝናቡን ስታሳጣቸው ቢመለሱ ድንገት ስብከት ሰምቶ ድንገት መቼም አልተመለሱም። ዝናቡን ሲያጡ ቢመለሱ ሁሉ ሰማይ ይለጎም። ስለዚህ ሰምተን ስላልተመለስ እግዚአብሔር መከራውን አምጥቶታል። ቢያንስ በዚህ እንኳን ደግሞ ተሰምተን ልንመለስ ይርዳል። በዚህ ጊዜ ማድረግ የሚጠበቅብን አራት ነጥቦች ብቻ ነገር አልዘረዝራቸውም። የመጀመሪያው ህብረት ይኖረን። እስኪ ህብረት ይኖረን በሉ። አሁን አይን ምን ትላል? አይን ማለት ነው እያንዳንድ ጅብ ሲመጣ እኮ ሩጦ አሩጦ ቢያመጣ አንድ ሰው እግሩ እኮ ሩጦ ያመለጥከው ጅቡ መምጣቱን እኔ ሳላየውል ነው ብትል እና ብቻዬን ነው የምኖር እኔ ጀግና ብትል አንዱ በዚያ ከብለ ስትል አንዱ ብረት አፍስሶ ይጥላታል ማለት ነው። ከህብረታችን መነጠል አይገባል፣ መነቃቀፍ አይገባል። ስለዚህ ቅዱሳን አባቶቻችን ብቻ አይደለም ፓትርያርኩን፣ ቅዱስ ሲኖዶሱን፣ ሊቃነ ጳጳሳትን፣ የቤተክርስቲያን አስተዳዳሪዎችን፣ መምህራንን፣ ካህናትን፣ ዲያቆናትን አለመንቀፍ፣ የቤተ ክርስቲያናችን እንኳን የቤተክርስቲያናችን ሰዎች ድክመት ቢኖር እንኳን አውጥታቸው አለመናገር። ህብረቱን ለማነጽ እንጂ ህብረቱን ለማፍረስ አትቱ። ከክርስቶስ ጋር ለመኖር ራስን ከአካል ጋር ለማዋሃድ እንጂ ለማፍረስ የሚተጋ ክርስቲያን እኛው እያጋለጥ እየሰጠን ነው እኮ በዚያው ክፍተት እንከ መረከበ ንዑሰ እሙዋ ውእቱ ያርህቦ ለንዑስ መካን መጠነ ምሕላፈ ገመልጽ ሆነ ያልያል ሊቁ። ተመልከቱ የመርፌ ቀዳዳ ያክል ቀዳዳ ካገኘ ሰይጣን እሱ የተጫነ ግመል የሚያስገባ ያህል አስፋፍቶት ይገባል ይላል።
እኛው ክፍተት እየሰጠን ስለዚህ አንድ እንሆን እንተባበር መነቃቀፉን ትተን ድክመታችን እየተሸሻሸን ለዚህ እየተወንበት በአንድ እንሆን ነው። ሁለተኛ እንንጻ እስኪ እንንጻ ወይ አሁን ይሄን ከሰማችሁበት ጊዜ ጀምሮ ከነገ ጧት ጀምሮ ሁላችሁ ንሳል ለነዷ ትጉቦነቱ እራስ እዚያሪን በየትና ሰደረው ሆነቱ በእግራችን እንዳያድ ስንሮጥበት ባፋችን እንዳያድ ስንዘፍንበት በጆሮ እንዳያድ ዘፈን ስንዘማበት በሆዳችን እንዳያድ ሐላፍሳ ስንበላበት በልባችን እንዳያድ ቂም ስንቋጥርበት ስለዚህ መናዘዝና መንጻት የመጀመሪያው እርምጃ ነው ማለት ነው። የሚነጻ ሰው የጠራ ሰማይ ይሆናል። በጠራ ሰማይ ፀሐይ ይወጣል። ክርስቲያን የጠራ ሰማይ ነው። በጠራ ሰማይ ላይ ፀሐይ ክርስቶስ ይገለጣል። ክርስቶስ ከኛ ጋር ከሆነ ደግሞ ለእመ እግዚአብሔር ምስሌነ መኑ ይክለነ እግዚአብሔር ከኛ ጋር ከሆነ ማን ይቃወመን ሲወሩ ፍሬ እግዚአብሔር ንጉስ እንዲመጣ ቤት እንደሚጠረግለት ለእንግዳ ቤት እንደውኩኛ ከሆነቱ ለእንግዳ ቤት የሚጠረግለትን ያህል እንኳን ለክርስቶስ ቤት አንጠርግለት ራሳችን ብናነጻው ምን አለ ቅዱስ ዮሐንስ አፈወርቅ ምን አለ ምን ነው እቃ የጠፋው ሰው እንኳን እኮ እቃውን ካላገኘ ያልፍም ቢያንስ የጠፋ ቃያን እንኳን እግዚአብሔር ይፈልገው ምን አለ የጠፋ ቃያችን እስከምናገኝ ድረስ ጎረቤት እንጠራለን አፋልጉኝ ነ የዚያን ያህል እንኳን እግዚአብሔር ፈልገ ነው አናውቅም ብሎ የሚናገረው ስለዚህ እንናዘዝ የእውነቴን ነው የምነግራችሁ ቀጥሎ ቤተክርስቲያን የክርስቶስ አካሉ ናት ብለን ተናግረናል። የመጀመሪያው እንተንፍስ ነው። እስኪ እንተንፍስ በሉ። ሰው ትንፋሽ ከተቋረጠ ሞተ ይባላል። ትንፋሽ ከተቋረጠ ሞተ ይባላል። አካል ያለ እጅ ይኖራል፣ ያለ እግር ይኖራል፣ ያለ ጆሮ ይኖራል፣ ያለ አፍንጫ ይኖራል፣ ያለ ልብና ያለ ሳምባ ግን ኑሮ አያውቅም። ያለ ልብና የሳምባ ሳምባ ካልተነፈሰ ልብ ደም ካልረጨ መዳን አይቻልም። ሰውየው ቁሞ አይሄድም፣ ይሞታል። ቤተክርስቲያን የምትሞተው አካሏ ህዋሳቷ የሆኑ ልጆቿ ደም መቀበልና እስትንፋስ መውሰድ ካቆሙ ስለዚህ ተመልከቱ መተንፈስ ማቆም ማለት ክርስቲያኖች ጸሎት ሲያቋርጡ የቤተ ክርስቲያን አጥሯ የሚፈርሰው ይዘኝ ይዘኝ ጸሎት ሳይጸልይ የሚውል ሳይጠልይ የሚያደርግ ክርስቲያን ለቤተ ክርስቲያን ባጸዱ በአዝመራው ውስጥ አውሬና ቀበሮ እንዲመጣ አጥር ያፈረሰ ክርስቲያን ስለዚህ ሳንጸልይ አንዋል ሳንጸልይ አንዳር ደም መርጨት ያቆመ አካል ማለት ደግሞ መቁረብ ያቆመ ክርስቲያን የማይቆርብ ክርስቲያን እንዴት እግዚአብሔር ከእሱ ጋር ይሆነ? እግዚአብሔር ከእሱ ጋር ካልሆነስ እንዴት ሰይጣን ሊያሸንፍ ይችላል? ስለዚህ ሁላችሁም እንደው በሞቴ በመቁረባችሁ ሊመጣባችሁ ፍዳ ካለ እግዚአብሔር በኔ ሊፈርድ ይችላል። ፍጹም በእውነት እንገራችሁ እግዚአብሔር የምህረት ባህር ነው። ኦ ክርስቶስ ወልደ እግዚአብሔር ያው አድያሉ ተመልከቱ አድጋዊ መንፈሳዊ አንተ ውእቱ ባህረ መሰኒ አንተ የምህረትና የውበት ባህር ነህ ይላል። ከጠባብ ባህር ውስጥ ጥቂት ሰዎች ገብተው ቢታጠቡበት ይደፈርሳል። ክርስቶስ ግን የዓለም ኃጢአት የማያደፈርሰው የቸርነት ባህር ነው። ሁላችንም እንግባ። ድሮም እኮ እንበለው ኃጢአተኛ ከነበር ሲጋራ የሚያጨሱም ይኖራል፣ ዘማዊም ይኖራል፣ እዚህ የሚሰክርም ይኖራል፣ በብዙ ነገር ይኖራል። እንዲህ እንበለው አምላካችን ይለን አንተ እኮ ባለመድኃኒት የሚያስፈልጋቸው ለበሽተኞች እንጂ ለጤነኞች አይደለም ብለሃል። እንደዚያ ስላልክም አንተ በእውነት የምታስፈልገው ለጤነኛው አብርሃም አይደለም፣ ለጤነኛው ለይስሐቅ ለያዕቆብ፣ ለጤነኞች ለሚካኤል ለገብርኤል አይደለም፣ ለበሽተኞች ለእኛ ታስፈልገናለህ። ስለዚህ በሽተኛነቴን አትጸየፈኝ መድኃኒቴ ኢየሱስ ክርስቶስ ሆይ አንተን በላህ ጠጣ ዘንድ ፍቀድልኝ ብለን እንለምነው።